Nasiha Islamic Media subscribe. ሀከል ወንኛውና ተልቁ የባዕድ አምልኮ ነው። ነብዩ መሐመድ የነቢያቶች ሁሉ መደምደሚያና መጨረሻ የሆኑ ነብዩ መሐመድ ሰለላሁ ረቢ ወሰለሙ አለይሂ ያአላህ ሰላቱና ሰላም ያአላህ ሱብሃነሁ ወተዓላ ሰላቱና ሰላም በሳቸው ላይ ይስምንና አላህ ምን አለ ስለሳቸው ማ ካነ መሐመዱን አባ አህድ ሚን ሪጃሊኩም ወላኪን ረሱላላህ ወኻቱመ ነብይን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያአላህ ሱብሃነሁ ወተዓላ መልእክተኛ እንጂ አይደለም ወላኪን ረሱላላህ ወኻቱመ ነብይን የነቢያቶች ሁሉ መደምደሚያና መጨረሻ የሆነ መልእክተኛ ሰለላሁ ዐለይሂ ወሰለም ናቸው። እሳቸው ከእሳቸው በኋላ ምንም አይነት ነብይ የማይመጣበት የመጀመሪያቸው መልእክተኛ ኑህ ዐለይሂ ሰላም ሲሆኑ የነቢያቶች ሁሉ መደምደሚያና መጨረሻ ነቢዩላህ መሐመድ ሰለላሁ ዐለይሂ ወሰለም። እሳቸው በኋላ ነብይ አይመጣም። ወደ ነብይ ልመለስና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር መጣና ምን አላቸው? ያ ረሱላላህ የአላህ መልእክተኛ ሆይ አላቸው፣ ከወንጀሎች ሁሉ ከባድ ወንጀል ምንድን ነው? አዩ ዘንብ አዕዘም ከወንጀሎች ሁሉ ከባድ ወንጀል ምንድን ነው ብሎ ጠይቃቸው። ነቢዩ መሐመድ ሰለዋቱ ረቢ ወሰላሙሁ ዐለይህ አን ተጅዐለ ሊላሂ ኒደን ወሁወ ኸለቀ አላሁ ስብሓነሁ ወተዓላ ፈጥሮህ ሳለ ለሱ ተጋሪ ልታረግለት ነው። ከወንጀሎች ሁሉ ከባድ ወንጀል ይህ ነው። አምላካችን የሰው ልጆችን ካልነበሩበት አስገኝቶ ዓለምን ይህን ግዙፍ ዓለም ፈጥሮ ካልነበረበት ያስገኘ የሆነ ጌታ ይህን ሁላ ሲያርፍ ሰማያትና ምድርን ሲፈጥር የሰው ልጆችን በአጠቃላይ ሲፈጥር ለኸልቁ ሰማዋት ወልአርድ አክበሩ ሚን ኸልቅ ናስ ወላኪና አክጠረ ናስ ሰማያትና ምድር መፍጠር የሰው ልጆችን ከመፍጠር የገዘፈ ይላል አላሁ ስብሓነሁ ወተዓላ። ሰማያትና ምድርን የሰው ልጆችን በአጠቃላይ ካልነበሩበት ያስገኘውን ጌታ አላህ ስብሓነሁ ወተዓላ እሱም በብቸኝነት ልናመልክ ሲገባ ዓለምን ሲያስገኝ ምንም አጋዥ አልነበረው፣ ምንም የሚያግዘው ሰው አልነበረም፣ ከጎን የሚሆነው ሰው አልፈለግም። አላሁ ስብሓነሁ ወተዓላ ሁሉን ነገር ማድረግ የሆነ ብቻ አምላክ ስለሆነ ከወንጀሎች ሁሉ ከባድ ወንጀል አንተ ጀዐለ ሊላሂ ኒደን ወሁወ ኸለቀ እሱ ፈጥሮ ሳለ ሌላ ትዳር ልታደርግለት ነው። ከወንጀሎች ሁሉ ከባድ ወንጀል ማለት ነው። ወገኖቻችን ሆይ በዚች ምድር ላይ ከተፈጸሙ ወንጀሎች ሁሉ ከባድ ወንጀል ፈጣሪ ዓለምን ያስገኘ ብቸኛ ፈጣሪ አንድ አምላክ ሆኖ ሳለ ነቢያቶች ሲመለኩ ነው፣ ጻድቃኖች ሲመለኩ ነው፣ መላእክቶች ሲመለኩ ነው። የተከበራቸው ወገኖቻችን ሆይ እኛ የነቢያቶች ሁሉ ወዳጅ ነን። ከመጀመሪያቸው ከነቢዩላህ ኑህ ዓለይሂ ሰላም እስከ መጨረሻ መደምደሚያ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ድረስ አንድ ሰው አማኝ ሊባል ሁላቸውንም ቢወድ አብርሃምን ሌሎችን ካልወደደ ነቢያቶች ሁላቸውንም ሊወድ ይገባል። እነሱን ካልወደደ፣ ካላከበረ፣ ካልተከተለ፣ በእነሱ ካላመነ አማኝ ሊሆን አይችልም። ይህን እናምናለን፣ እናረጋግጣለን። ነገር ግን ይህ ታላላቅ የአላህ ሱብሓነሁ ወተዓላ እንሱ ባርሶ እንጂ ምን አይደለም፣ ፈጣሪዎች አይደለም። አይደለም እነሱን ከማክበራችን፣ እነሱን ከማላቃችን፣ እነሱን ከፍ ከማድረጋችን ጋር ነገር ግን ብንወዳቸውም ብናከበራቸውም የፈጣሪ መብት አሳልፈን አንሰጣቸው። እና ጽንሰ ሐሳብ ይህ ነው። ከወንጀሎች ሁሉ ከባድ ወንጀል አላሁ ሱብሓነሁ ወተዓላ የነቢያቶች ሁሉ የመላእክቶች ሁሉ የጻድቃኖች ሁሉ አምላክ የሆነውን ፈጣሪ የሆነውን እሱን በብቸኝነት ማምለክ ሲኖርብን እሱን ትተን ድንጋይን ስናመልክ፣ ጣዖትን ስናመልክ፣ ሐውልትን ስናመልክ የጣዖቶች የድንጋዮች የነቢያቶች የጻድቃኖች የሁሉም ፈጣሪ የሆነው አንድ አምላክ በብቸኝነት ሊመለክ ይገባል። ይህ ነው የእስልምና መልክ። አላሁ አለዚ ኸለቀኩም ያ አላሁ ሱብሓነሁ ወተዓላ ማለት እናንተን የፈጠራችሁ የሆነ ጌታ ነው። ሱመ ረዘቀኩም ፈጥሮም አልተዋችሁም፣ ረዘቃችሁ በተለያዩ ሪስኮች በተለያዩ አርዛቆች የሚንሸባሸባችሁን የሚያጎናጽፋችሁ የሆነ ጌታ ነው። ሱመ ዩሚቱኩም ከዚያም በዚህ ምድር ላይ ዘላለማዊ የሆነ ህይወትን አትኖሩ ትሞታላችሁ። ከዚያ በኋላ ሱመ ዩሕይኩም ከቀብር ይቀሰቀሳችኋል። ሀል ሚን ሹረካኢኩም መን የፍዓሉ ምን ዛሊኩም ምን ሸይ እናንተ ከምታመልኳቸው መካከል ይላል አምላካችን አላሁ ስብሓነሁ ወተዓላ የሰው ልጅን መፍጠር የሚችሉ አሉ። ከዚያ በኋላ ሳ ሪዝቅን የሚሰጡ የሚረዝቁ ሊኖሩ ይችላሉ። ከዛ በተጨማሪ የሰውን ህይወት ሊያነሱ ወይም ደግሞ ሊገድሉ የሚችሉ ይኖራሉ። ከሞተ በኋላ የሚቀሰቅስ ፍጡር አለ። እናንተ ከምታመልኳቸው አማልክቶች መካከል እስቲ ይህን ማድረግ የሚችላለሁ ይላል አላሁ ሱብሓነሁ ወተዓላ አማ ዩሽሪኩን። የሰው ልጆች በፈጣሪያቸው በአምላካቸው አላሁ ሱብሓነሁ ወተዓላ ላይ በሚያጋሩት ጥራት ይገባው ሱብሓነ ረቢከ ረቢል ዒዘቲ አማ የሲፉን። ፍጥረት ከሚገልጹት እነሱ ከሚወስቡት የጠራ የላቅ የሆነ አምላክ ነው። ምንም አይነት ረዳት አይፈልግም። አልወለደም፣ አልተወለደም። ሁሉን ነገር ቻይ፣ ሁሉ የሁሉ ነገር አስተናባሪ፣ ሁሉን ነገር ያስገኛ፣ ሁሉን ነገር በሚፈልግበት
በሰዓት ማድረግ የሚችል ብቸኛ አምላክ የሰዎችን እገዛ የሰዎችን እርዳታ የሰዎችን እገዛ የማይፈልግ አምላክ ነውና እሱ በብቸኝነት ሊመለክ ይገባል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄንን ያስተማሩ ነው አላቶቻቸው አንድ አምላክ ሊመለክ ይገባል ብለው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ ተአላላ ተአምራቶችን አስይዞ ሲልካቸው ከተአምራቶች ሁሉ ትልቁና ዋነኛው ተአምር ይህ ቁርአን ዛሬ በእጃችን ላይ የምናገኘው የምናነበው የምንቀራው የምንሸመድደው ሰዎችን ከጨለማ ወደ ብርሃን ያወጣ ሰዎችን ከዘረኝነት ያወጣ ሰዎችን ከመበዳደር ያወጣ የሰው ልጅ ድንጋይን ከማምለክ ጣዖትን ሐውልትን ከማምለክ የሴት ልጅን ከህይወቷ ከመቅበር ያወጣ የትክክለኛ የሆነ መመሪያ ቁርአን ነው። ወገኖቻችን ሆይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ሁላችንም እንደምናውቀው ሰዎች እጅግ በጣም ድቅድቅ ጨለማ ውስጥ ነበር የሚኖሩት። ሴት ልጅ ስትወለድ ዛሬ ኢስላም ሴት ልጅ ይጨቁናል ብለው አንዳንድ እስልምናን መልእክት የማያውቁ እስልምናን ጣፉን እንኳን የማያውቁ ሰዎች እስልምና ኢስላም ሴት ልጅ ይጨቁናል ብለው የሚናገሩ ሰዎች አሉ። ከነ ህይወቷ በምትቀበርበት ሰዓት ነው ይህ ቁርአን ከሰባት ሰማይ በላይ ከአላህ ሱብሓነሁ ወተዓላ ወርዶ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም የወረደው ቁርአን የሴት ልጅ መብት ማስከበር አይምሲኩ ለሁን የምትስሩ ፍጥራ ሴት ልጅ ስትወለድ ወይ ከነ ህይወቷ ትቀበራለች ወይንም ደግሞ ተዋርዳ ተረግጣ የዘቀጠ የሆነ ህይወትን ታሳልፍ ነበር። እስላም መጣና ግን ሚዛኑ ምንድነው አለ። ሚዛኑ መልካም ስራ ነው፣ ሚዛኑ እምነት ነው። ሴትና ወንድ ሴት ልጅ ስለሆነች ልትበደል ልትጨቆን አይገባም። ሴት ልጅ ከወንድ የምትለይበት ምንም አይነት ነገር የለም። እንደውም መሰቃየት መቸገር የለባትም። ልክ እንደ ንጉስ ቤቷ ትቀመጣለች። ወንድ ነው የሚያስፈልጋትን ነገር ባጠቃላይ እንዲያቀርብላት እስልምና ያዘዘው ማለት ነው። ወገኖቻችን ሆይ የተለያዩ ጽንመቶች ነበሩ። ከዛ ነው ይህ ቁርአን የአላህ ሱብሓነሁ ወተዓላ የሆነውን ቁርአን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይዘው መጡና ምን አሉ? ዮሐና እናንተ የሰው ልጆች ሆይ አሉ ቁሉ ላኢላሃ ኢላላህ ትፍሊሑ። ከአንድ አምላኮች ዓለምን ካስገኘው የሰው ልጆችን ካልነበረበት ያስገኛቸው ከሱ ከአላሁ ስብሓነሁ ወተዓላ በእውነት የሚመለክ አምላክ የለም። ፍጡር አይመለክም። የሚለከው የፍጡራን ሁሉ ፈጣሪ ፍጡራንን ካልነበረበት ያስገኛ ሰማይን ያንጣለለ ምድርን የዘረጋ ከሰማይ የተለያዩ ዝናብን በማውረድ ከምድር የተለያዩ አዝርቶችን በማብቀል የሚንከባከበኝ የሆነ አምላክ ለነሃኛል አምላክ አንድ አምላክ አላሁ ስብሓነሁ ወተዓላ ብቻ ይመለክ። ድንጋይ አታመልኩ፣ ጣዖት አታመልኩ፣ ዛፍ አታመልኩ፣ ቀብር አታመልኩ፣ አፈር አታመልኩ። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ይህንን የትኛውን መጽሐፍ ኦሪትም፣ ወንጌልም፣ ሌሎችም ተውራት፣ እንጂል፣ ቁርአን ሁሉም እምነት ላይ የሚያምኑባቸው የሚከተሏቸው መለኮታዊ መጽሐፍቶች በአጠቃላይ አንድ አምላክ በብቸኝነት ይመለክ የሚል መልእክት ነው በውስጡ አቅፎ የያዘ ማለት ነው። ያንን ነው ነቢዩ መሐመድ ሰለዋቱ ረቢ ወሰላሙ አለይህ ወገኖቻችን ሆይ ቁሉ ላኢላሃ ኢላላህ ትፍሊሑ ከአንድ አምላኮች በእውነት የሚመለክ አምላክ የለምና እሱም በብቸኝነት አምልኩ ብለው ጥሪ ሲያደርጉ ምን እናያሉት? አጅዐለ አሊሃተ ኢላሃን ዋሂዳ እነዚህን ሁላ መለኮቻችን አንድ አምላክ ያደርጋል። ኢና ሃዛ ለሸይኡን ዑጃብ ይህ እጅግ በጣም የሚደንቅ ነገር ነው አሉ። ተመልከቱ፣ መካ ላይ ብቻ ይመለኩ የነበሩ 360 ጣዖቶች ነበሩ። እነሱን ሁላ ነበር የሚያመልኩ ሰው ልጅ በዛ ሰዓት። ከዚያ በኋላ ነቢ መሐመድ ሰለላሁ ዐለይሂ ወሰለም የእነዚያ ሁሉ ፍጡር ሆነው ብቸኛ አንድ አምላክ አለ እሱ ብቻ ሊመለክ ይገባል ብለው መልእክት አስተላለፉ። ይህንን በየትኛውም መጽሐፍ ውድቅ ነው ይህ መልእክት ብሎ የሚናገር ማንም የለም። ወገኖቻችን ሆይ የእስልምና መልእክት ሌላ ምንም አይነት ፍልስፍና የለው። እጅግ በጣም ቀላል ነገር ነው። እሱም ምንድነው? አንድ አምላክ በብቸኝነት እስቲ የያዝነው አንድ አምላክ በብቸኝነት ሊመለክ አይገባም የሚል የትኛው መጽሐፍ አይኖርም። መለኮታዊ መጽሐፍ እስከሆነ ድረስ በሰው ልጆች እስካልተጻፈ እስካልተከተበ ድረስ ከሰማይ ከወረደ አንድ አምላክ ነው በብቸኝነት ይመለክ የሚለው እያንዳንዱ መጽሐፍ እያንዳንዱ ነቢያት የተላኩ ነቢያቶች አሉ። ኢነሁ መን ዩሽሪክ ቢላሂ ፈቀድ ሐረመ ላሁ ዐለይሂ ልጀነተ ወመእዋሁ ናር። ነቢዩላህ ዒሳ ዐለይሂ ሰላም ምን ይላሉ? ኢነሁ አላህ የእሳቸውን ንግር ሲያስቀምጥ እነሆ በአላህ ላይ የሚያጋራ አላሁ ስብሓነሁ ወተዓላ መንግሥተ ሰማያትን እርም አድርጎበታል። መኖሪያው መዘውተሪያው ገሃነም ነው፣ ሲኦል ነው። ወመእዋሁ ናር ወማ ሊዳሪን ለበደለኞች የላቸውም ይላል አምላካችን አላሁ ስብሓነሁ ወተዓላ። ከበደሎች ሁሉ ከባድ ወንጀል፣ ከወንጀሎች ሁሉ ከባድ ወንጀል አንድ አምላክን በብቸኝነት ማምለክ ሲኖርብን በሱ ላይ
ስናገረ ነው ወገኖቻችን እስልምና ጥር የሚያደርገው ወደ ፍትህ ወደ መተጋገዝ ወደ መተባበር የሰው ልጆች የሰው ልጆች የሰው ልጅ በመሆናቸው ብቻ ሊከበሩ እንደሚገባ አንዱ ሌላውን ላይ በደ ወደ ሰላም እውነተኛ የሆነ ሰላምና መረጋጋት ወደምናገኝበት ነገር ጥሪ ያደርግላችኋል እውነተኛ ሰላም እንፈልጋለን ያ እውነተኛ ሰላም የሚፈልገው አስካሪ መረጥን በመጥመጥ ነው በመፈጸም የተለያዩ ወንጀሎችን ሰዎችን በማገል በዘረኝነት በጎጠኝነት በቂም በተለያዩ እኩይ ተግባራት ሳይሆን እርካታ ደስታ የሚገኘው በመከባበር በመተጋገዝ በመተዛዘን እነዚህና መልካም ጉርብትና ሰዎችን የቸገሩ ሰዎችን መርዳት እና መሰል መልካም ተግባራት ወደዚህ ከፈጣሪ መብት ከፈጣሪ መብት ቀጥሎ የፍጡር መብት ሊከበር ይገባል ዛሬ ተመልከቱ ዓለም ላይ የሰው ህይወት ያላግባብ ሲበስ እንመለከታለን እንዲሁ በቀላል የሰው ደም ያላግባብ ሲቆርጥ እንመለከታለን። ይህ እስልምና እጅግ በጣም የሚኮንነው ተግባር ነው ማለት ነው። ስለዚህ ወገኖቻችን ሆይ ወደ አላህ ሱብሃነሁ ወተዓላ ብቸኛ ተመላኪነት እንመለስ። አንድ አምላክን በብቸኝነት እናምልክ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተላኩትም የፍጡራን ሁሉ ፈጣሪ የሆነውን አንድ አምላክን በብቸኝነት ብለው ይህን ያስተማሩትና የተለየ መልእክት ይዘው አልመጡም። ላኢላሀ ኢላላህ ማለት ከአላህ ውጭ በእውነት የሚመለክ አምላክ የለም ማለት ነው። ከሱ ውጭ የሚመለኩ ሰዎችን፣ አርቃኖችን፣ ነቢያቶችን፣ መላእክቶችን፣ ሌሎችንም ድንጋይን፣ ዛፉንም ውድቅ ይሆንና አምልኮናም ብቻ ይሆናል። ኢላላህ ከአንድ አምላክ አላህ ሱብሃነሁ ወተዓላ ዓለምን ካልነበረበት ካስገኛ ከሱ ውጭ የሚመለክ አምላክ የለም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ ከሰባት ሰማይ በላይ አምላካቸው መልእክተኛ ናቸው ብሎ ምንና ማረጋገጥ ይህ የእስልምና ዋነኛና ትልቁ መልእክት ነው። ከዛ በተጨማሪ ወገኖቻችን ሙስሊሞች ሱብሃነሁ ወተዓላ አሁን እየፈተነን ካለው ፈተና መዳንና መውጣት መስረፍ የምንፈልግ ኃጢአቶችን ዛሬ ትግስት አድርገን እንተው። ወንጀል ተስፋፍቷል። ዛሬ ዝሙት በአደባባይ ሲፈጸም እያይ በደል እንደ ፋሽን በደል እንደ ነውር ሊቆጠር ሲገባ፣ ነገር ግን እንደ ጀግነት እየተቆጠረ ባለበት ሰዓት ላይ ያለ ነው። ከመበደል አስካሪ ከመበደል አስካሪ መጠጦችን ከመጠጣት ጫት ከመቃም ሲጋራ ከማጨስ መሰል ሱሶችን እርግፍ አድርጎ በመተው ለፈጣሪ ለአንድ አምላክ ለአላህ ሱብሃነሁ ወተዓላ ብቻ ታዛዥ መሆን አሁን ካልተቻለ ከባድ የሆነ ፈተና አምላካችን አላህ ሱብሃነሁ ወተዓላ ያወጣናልና ራሳችን ቆመን እናስብ፣ እናስተንትን። ሀል ሚን ኻሊቅን ገይሩ ላህ ሱብሃነሁ ሌላ አምላክ ሌላ ፈጣሪ አለ ወይ? ሱብሃነሁ ወተዓላ ያ አዩሃ الناس اذكروا نعمة الله عليكم እናንተ የሰው ልጆች ሆይ አላህ Subhanahu Wa Ta'ala በእናንተ ላይ ያወረላችሁን ታላላቅ ኒዕማዎች ታላላቅ ጸጋዎች ሁኔታዎች አስታውሱ። هل من خالق غير الله فالله سبحانه وتعالى ولا فطر الا ከአላሁ ስብሓነሁ ወተዓላ የፈጠረ አካል ከሌለ ሊመለክ የሚገባውም እሱ ብቻ ነውና እባካችሁ እሱን በብቸኝነት እናመልክ። ከወንጀል ከተለያዩ ጸያፍ አስቀያሚ ከሆኑ ወንጀሎች እንራቅ፣ ወደ ራሳችን እንመለስ፣ ፈጣሪያችንን እንማጸነው፣ ሀገራችንም እኛንም ቤተሰቦቻችን ሀገራችንን በአጠቃላይ ከአሁን ከገባንበት ፈተናና መሰል እጅግ በጣም ከሆኑ መከራዎች እንዲያወጣን ወደ ፈጣሪያችን አምላካችን እንመለስ እያለን መልእክታችን እናስተላልፋለን። ስላዳመጣችሁን እጅግ አድርገን እናመሰግናለን። መንግስተ ሰማያትን ሊወርሱ እንደማይችሉ ሁላችን እናረጋግጣለን። ወገኖቻችን ሆይ ወደ ብቸኛ ፈጣሪያችን አምላካችን አላሁ ስብሃነሁ ወተዓላ እንመለስ። አላሁ ስብሃነሁ ወተዓላ እንዲሁ ፈጥሮ አልሰወንም፣ ለትልቅ ዓላማ የፈጠረን። እንሞታለን፣ ሞተንም አንቀርም፣ እንቀሰቀሳለን። እነዚያ የካዱት ሰዎች ሞተን አንቀሰቀስም በዛው እንቀራለን አሉ። ዘዓመ ለዚነ ከፈሩ አለን ይባቱ አንቀሰቀስም ብለው መገቱ ይላል አላሁ ስብሃነሁ ወተዓላ። ቁል በላ ወረቢ ቁል በላ ወረቢ ያ መሐመድ ሰለዋቱ ረቢ ወሰላሙ ዐለይህ በጌታ ይሁን ትቀሰቀሳላችሁ በላቸው። ለቱብዓቱና ثم لتنبؤن بما عملتم እያንዳንዳ በሰራችሁ ስራ ትመነዳላችሁ ይነገራችኋል። وذلك على الله يسير ይህ አላህ Subhanahu Wa Ta'ala እጅግ በጣም ቀላል ነው። የሰው ልጆችን ካልነበሩበት ያስገኘ ሰማይና ምድርን ይህንን ግዙፍ ዓለም የፈጠረ የሆነ ጌታ የሰው ልጆችን ከሞቱበት ከተቀበሩበት መቃብር ማስነሳት ለአላህ የሚከብድ
አይደለም አንድ ሙሽሪክ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ጋር ተጣና ምን አላቸው የሞተን አስከሬን አጥንት የፈረፈረሳቸው ጋር መጣና ይህ ነው ወይ የሚከሰከሰው አላቸው ነቢ ሰለላሁ ዐለይሂ ወሰለም እሳቸው ምላሽ ከሰጡት በኋላ አላህ ሱብሃነሁ ወተዓላ ቁርአን አንቀጽ አወረደ ወደረበ ለና መሰለ ወነሲ ኸልቀ ለኛ ምሳሌን አቀረበ ይላል አላህ ሱብሃነሁ ወተዓላ ወነሲ ኸልቀ አፈጣጠሩን መጀመሪያ ካልነበረበት ያስገኘው የአላህ ሱብሃነሁ ወተዓላ አፈጣጠር ዘነጋ قال من يحيي العظام وهي رميم يهاطن كبسبس بحالا ما انه ميكسكسو ما انه يحيى واركو ليكسكسو يميچلو الله سبحانه وتعالى من هذا قل يحييها الذي انشاها اول مره مجمرا كان نبربت ياسكنيو يونه جيت الله سبحانه وتعالى مجمرا حيوتن سدوت كذا بحالا تجدروا بحالا مكسكس يمني كبدو عيدا قل يحييها الذي أنشأها أول مرة وإليه ترجعون ولسود فضارة جن الله سبحانه وتعالى كل أجنم أنك كسكس على سنك كسكس كر ملكا مسرعيزا لفضارة جن كان ساكونا السنبا بالجنة أملكا كتكسكس يعني من جست سماعات كان يرزد النور على قالونا جن بزمر الله يفضلون إياه بلكن إتلاعي وانجلو جن يا ترمى سنكونا مترسا جن أجيك بدار يكفارونا وقلو جن سلامنا ما يفل የለም የተረጋጋ የሆነ ህይወት በልስ ላይ የማይፈልግ ማንንም የለም እውነተኛ የሆነ ሰላም ልናገኘም እንችለው ፈጣሪን በመመስ ሳይሆን ለፈጣሪ ፍጹም ታዛዥ መሆን ነው አምላካችን አላህ ምን አለ الذين امنوا ولم يلبسوا ايمانهم بظلم እነዚያ ያመኑ ሰዎች በእምነታቸው ላይ በደልን የባዓላም ላይ ያልቀላቀሉ ሰዎች እነዚያ ያመኑ ሰዎች ማለት ዓለምን ያስገኘው የፈጠረው የሰው ልጆችን ካልነበረበት ያስገኛ አንድ አምላክ አላህ Subhanahu Wa Ta'ala ነው ብለ እሱም በብቻኝነት መስም በብቻኝ በማምለክ ሞቶ በመቀስቀስ በነቢያቶች በተናይ በጣምን ባለበት ነገር ላይ ያመኑ ሰዎች አላህ Subhanahu Wa Ta'ala ወለም የልሚሱ ኢማኑን ቢዱን በዚህ እምነታቸው ላይ በደልን ያልቀላቀሉ በደል ማለት ከወንጀሎች ሁሉ ከባድ ወንጀል ኢባዳ አምልኮ ነው ፍጡርን ማምለክ ነው ነቢያቶችን ማምለክ ነው አውሊያዎችን መላእክቶችን ማምለክ ነው ፍጡራን ናቸው እናከብራቸዋለን እንወዳቸዋለን እናልቃቸዋለን ነገር ግን አይመለኩ ነው ያልናለ ነው እኛ ነብዩላህ ኢሳ አለይሂ ሰላም አይመለኩም ነው ያልናለ ነው ነብይ ናቸው መልእክተኛ ናቸው አላህ ወዶ አክብሮ አልቆ የተለያዩ ተአምራቶችን አስይዞ ልኳቸዋል ነገር ግን አይመለኩ ነው ትልቁ ነጥብ የነብዩላህ عليه السلام ወዳጅ የጅብሪል عليه السلام ወዳጅ ጅብሪል عليه السلام ያአላህ Subhanahu Wa Ta'ala ከሰባት ሰማይ በላይ አምኖ የላከው መልአክ ነው ወህይን የሚያው ከነቢያቶች ጋር የሚያገናኝ መልአክ ነው እንወደዋለን እናከብረዋለን ነብዩላህ ጅብሪል ወይንም ገብርኤል የማይወድ ሙስሊም አይደለም ከእስላም ይወጣ ነገር ግን የኛ ምንት ምንድነው ጅብሪል عليه السلام አይመለክም የጅብሪል የኢሳ የመርየም የሌሎችም ሁሉ አምላክ የሆነ ብቻኛ የነሱ ሁሉ ፈጣሪ ሆኖ አንድ አምላክ አላህ Subhanahu Wa Ta'ala በብቻኝነት ሊመለክ ይገባል እነዚያ ያመኑ ሰዎች በእምነታቸው ላይ በደን ያልቀላቀሉ ሰዎች ማለት ፍጡሩን ያላመለኩ ሰዎች ማለት ነው اولئك لهم الامن وهم مهتدون اولئك لهم الامن الناس እውነተኛ የሆነ ሰላምና መረጋጋት አለላቸው وهم مهتدون ትክክለኛው መንገድ የተመሩ የተቀኑ ሰዎች ማለት እነሱ ናቸው ይላል እውነተኛ ደስታ የሚፈልግ ከሆነ የእስልምና መልእክት እጅግ በጣም ቀላልና ግን ለማንም የማይከብድ ለሙስሊሙም ይችላልትም ለኢማሙም ለመእሙሙም ለሰጋጁም ከዋለት ለሚከተለው ለሁሉም ግልጽ የሆነ መልእክት ነው እሱ ምንድነው አልእስላሙ ሊላሂ ቢተውሂድ ለአላህ Subhanahu Wa Ta'ala እጅግራችንን በመስጠት ፍጹም ታዛዥ መሆን ማለት ነው ወልቂያጁ ወልጣ ወልበራአቱ ሚነ ሽርኪ ወአል ከባል አምልኮ እርግፍ አድርጎ ፍቶ የፍጡራን ሁሉ ፈጣሪ የሆነውን አንድ አምላክ በብቸኝነት ለማምለክ ነው የእስልምና መልእክት ላኢላሀ ኢለላህ ሙሐመዱን ረሱሉላህ ከአንድ አምላኮች በእውነት የሚመለክ አምላክ የለም ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ከሰባት ሰማይ በላይ አምኖ ተአምርን አስይዞ ሰጥቶ የላካቸው መልእክተኛ ናቸው ብሎ ማመን ማረጋገጥ የእስልምና መልእክት ነው አንድ ሰው ወደ እስላም ሲገባ እነዚህ ሁለት የምስክርነት ቃላቶችን መስክሮ ነው ላኢላሀ ኢለላህ ማለት ሰዎችን ላኢላሀ ኢለላህ ማለት የሰው ልጅ የተፈጠረለት ዋነኛ ዓላማ ላኢላሀ ኢለላህ ማለት ጀነትና ጀሃነም የተፈጠረለት ዋነኛ ዓላማ ነው ላኢላሀ ኢለላህ ላኢላሀ አምላክ የለም የሚመለክ አምላክ የለም ኢለላህ ካንደ ዓለምን ካልነበረበት ካስገኘው ከአላህ Subhanahu Wa Ta'ala ውጭ የሚመለክ አምላክ የለም ማለት ነው ላኢላሀ ኢለላህ ማለት
محمد رسول الله نبي محمد صلى الله عليه وسلم يا الله ملكتني على الشر نزي ملكت يمسكنا الكراتوت يسوريش بزيس من الله سنور ونتنيا دستنيا هنا بكتا يوم مالا من قصة سماعة جنة يمي ورسوبة ملكت يمسكنا الكراتوت على الشرنا وقال الشرمي ونتنيا وله ورسلام قدينا رجل الله تعالى يسلمنا ملك فراج جبهن مسلام الله بسلمانه يمن التكم يا رجل ሁላችንም ወደ ትክክለኛ መንገድ በመምጣት ያለንበትን እምነት ያለንበትን መንገድ ቆመን በመፈተሽ እዚህ ቦታ ላይ አያዋጣ ከአባቶቼ ከአያቶቼ ከቅድሚያቶቼ ያገኘሁት እምነት ነው አያዋጣ እና ወጀድና አባአና እኛ አባቶቻችንን በዚህ መንገድ ላይ ያገኘናቸው ያሉት ሰዎች አላዋጣቸው የሚያዋጣው ምንድነው ቆማችሁ ራሳችሁን ፈትሹ ያለንበት እምነት ትክክል ነው አይደለም ፍጡርን ነው ፈጣሪን ነው ያመለካለው ይሄንን የሰው ልጅ ቆሞ ራሱን ይፈትሽ ይገባል ማለት ነው ዓለምን የፈጠረው አንድ አምላክ ከሆነ እውነት ያመልካለው ተመጥሮና ወይስ ፈጣሪ ነው ለዚህ ጥያቄ እውነተኛ መልስ ካገኘ የእስልምናን መልእክት እጅግ በጣም ግልጽ ይሆንልሃልና እስልምናን የማትቀበልበት ምንም አይነት ምክንያት አይኖርም እስልምና ማለት የሰው ልጆችን ወደ ሽብር ወደ ጸረ ሰላም ጥሪ የሚያደርግ ሳይሆን በዚህ ምድር ላይ በቀጣዩ ዓለም እውነተኛ የሆነ ሰላምና መረጋጋት ወደምታገኝበት ነገር ነው ጥሪ የተደረገ ያለው በዚህ ምድር ላይ ስትኖር ደስተኛ ሆነ የምትኖረው ለፈጣሪ ታዛዥ ስትሆን ነው አንድ አምላክን በብቸኝነት ስታመልክ የፍጡራን ሁሉ ፈጣሪ የሆነው አላህን ስታመልክ የሱን ትእዛዝ ስታከብር ከትእዛዞች ዋነኛውና ትልቁ ትእዛዝ እሱን በብቸኝነት ማምለክ ለሱ ታዛዥ መሆን የከለከለውን መከልከል ያዘዘውን መታዘዝ ይሄንን ስትፈጽም እውነተኛ የሆነ ደስታን መረጋጋትን ታገኛለህ ወገኖቻችን ሆይ ዛሬ ሰዎች ዝሙትን ፈጽመው የሰውን ገንዘብ ወስደው አጭበርብረው ሰዎችን ዋሽተው የሰው ደም አፍስሰው ደስታን ያገኛሉ ብላችሁ ታስባላችሁ? የእስልምና መልእክት ይሄንን እርግፍ አድርገህ ትተህ የሰው ሰዎችን ከፈጣሪን الله سبحانه وتعالى يفطراتكم فطران كوبدبت يسو لجوچن بنيجباچو انتاكبر يميجباچو اندران اندسطاچو يفطورن درجه اندسطاچو يا مالك يفطارين درجه اساسيت مالك فطارين يامنك فطورن بدرجهو ياكبر بسم الله يذسنيا هنا تنور الله بكتاي عالم كجهنم كسيور راس نطبق عليه لنا ود الاسلام تدي نقرب لكم والسلام عليكم ورحمه الله وبركاته